ሰላም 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 ውድ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። እሺ ዛሬ በሌላ ስራ መጥቻለሁ። እሺ አብዛኞቻችሁ በኮሜንት በጠየቃችሁ መሰረት ስትሪሚያር ድምብ ያለኝ ድጋሚ ለመግባት እንብ ያለኝ ምናምን ብላችሁ ለጠየቃችሁ ማለት ነው እንዴት ድጋሚ መግባት እንደምችሉ ነው ማሳያችሁ። ይሄ ምንድነው ስትሪሚያር ዲያው እንደሚታወቀው ላንዶር ነው ፍሪ የሚሰጠው ላንዶር ነው። ላንዶር ደግሞ 20 ሰዓት ነው የሚሰጠው። ያ ማለት እናንተ ረጅም ሰዓት በቀን 5 ሰዓት የምትገቡ ከሆነ ለምሳሌ 5 ሰዓት የምትገቡ ከሆነ በአራት ቀን ውስጥ ትጨርሱታላችሁ ማለት ነው። ከዛ በኋላ ወር ሙሉ መጠበቅ አለባችሁ። ወር ሙሉ ከጠበቃችሁ በኋላ እንደገና የሚከፍትላችሁ። አሁን እንደዛ ስለሆነ ምንድነው ማድረግ የምትችሉት እናንተ ሌላ ጂሜል ታዘጋጃላችሁ ማለት ነው። ሌላ ትርፍ ጂሜል ታዘጋጃላችሁ። ትርፍ ጂሜል ታዘጋጁና ሎግ አውት ብላችሁ ትወጣላችሁ። ሙሉን አሳያችኋለሁ። ሎግ አውት ብላችሁ ትወጡና ከዛ አዲስ ጂሜል ታስገቡና የሚልክላችሁ ፒን አለ፣ ያንን ፓስወርድ አለ 6 ዲጂት፣ እሱን ታስገቡና ይከፍትላችኋል ማለት ነው። አሁን እንዴት እንደሚከፍትላችሁ አሁን ሙሉን አሳያችኋለሁ። ቀጥታ ወደ ክሮም እንገባና ስትሪምያርድ ላይ እንገባለን። ስትሪምያርድ እንገባና እንደዚህ ልክ ይመጣል። አሁን እኔ ሎግ አውት ብዬ ላሳያችሁ ነው እንጂ እኔ ያለኝ። አሁን እናንተ ኒው ብሮድካስት ስትሉት እንትን ይላችኋል፣ እምቢ ይላችኋል። ኒው ብሮድካስት ስትሉት አልቋል ይላችኋል። ስለዚህ እናንተ ይህንን ትተውትና ምንድነው የምታደርጉት እዚህ ጋር ይታያችኋል፣ ማይ አካውንት የሚለው ማይ አካውንት የሚለው በስተቀኝ በኩል ማለት ነው። ማይ አካውንት የሚለው ያው ዙም አድርጌ ላሳያችሁ እዚህ ጋር ከአፕግሬድ ቀጥሎ ያለው ማለት ነው ማይ አካውንት የሚለው እሱን ምን ታደርጉታላችሁ? ክሊክ ታደርጉታላችሁ። ክሊክ ስታደርጉት እንደዚህ ክሊክ ስታደርጉት ይመጣላችኋል። እዚህ ጋር መጨረሻ ላይ ሎግ አውት ትሉታላችሁ። ሎግ አውት ይታያችኋል። እዚህ ጋር ሎግ አውት ይህንን ትሉታላችሁ። ሎግ አውት አላችሁት ማለት መጀመሪያ ከሰጣችሁት ኢሜይል ወጣችሁ ማለት ነው። አሁን እንደዚህ ይመጣላችኋል። ሎግ አውት ካላችሁት በኋላ አሁን አዲስ ኢሜል ያልተጠቀማችሁበትን ታስገባላችሁ። አሁን እዚህ ጋር የምታስገቡት ጂሜል እዛም ሄዳችሁ ተመሳሳይ መሆን አለበት። ጂሜላችሁን አካውንት የሚልክላችሁ እዚህ ባስገባችሁት ኢሜል ነው የሚልክላችሁ። አሁን እዚህ ጋር የምታስገቡት ኢሜል አሁን እኔ የማልጠቀምባቸው ናቸው እነዚህ። አሁን ለእናንተ ላሳያችሁ ነው እንጂ የምጠቀምባቸው አይደሉም። አሁን ዝም ብዬ ላስገባና ላሳያችሁ። ጂሜላችሁ እንደዚህ ብላችሁ ከጻፋችሁ በኋላ እናንተ ያዘጋ ይህንን ጌት ስታርት የሚለውን ትነኩታላችሁ። አሁን 6 ዲጂት ኮድ ልኳል ማለት ነው። ቀጥታ ወዴት ነው የምንሄደው? ወደ ጂሜላችን እንሄዳለን። እዚህ ጋር ጂሜላችሁ እዛ ጋር የጻፋችሁት ኢሜይል መሆን አለበት። አሁን እዚህ ጋር ስንገባ ቀጥታ ይኸው ልኮልናል ማለት ነው። አሁን እዚህ ጋር ቀጥታ ልኮልናል፣ እዚህ ጋር ጂሜላችን ላይ ልኮልናል ማለት ነው። ያው አሁን እዚህ ላይ የላክልን ኮድ አለ። ይህንን ኮድ ለ15 ደቂቃ ነው የሚሰራው፣ ለ15 ደቂቃ ነው የሚሰራው። ይህንን ኮድ አስገባዋለሁ ማለት ነው። ኮዱን እንዳትሳሳቱ፣ ይህንን 6 ዲጂት ኮድ አስገባለሁ ማለት ነው። አሁን እንደዚህ ከፈተልኝ ማለት ነው። ይህንን ከከፈተላችሁ በኋላ እናንተ ምንድን ነው የምታደርጉት? እዚህ ጋር እስኪፕ ትሉታላችሁ። አሁን ለምንድን ነው ዴስቲኔሽኑ ለምንድን ነው የፈለጋችሁት? ለፌስቡክ ነው? ለዩቲዩብ ነው? እናንተ ለዩቲዩብ ስለሆነ ዩቲዩብ ትሉታላችሁ፣ ዩቲዩብ ቻናል ትሉታላችሁ።
ከዛ ዴስቲኔሽናችሁን ምረጡ ይላችኋል። ዴስቲኔሽናችሁን ትመርጣላችሁ። እናንተ በዋናው ያው ስለምትገቡ ዴስቲኔሽናችሁን ዋናውን ታረጉታላችሁ ማለት ነው። ከዛ እዚህ ጋር አሎ ትሉታላችሁ ማለት ነው። የሚመጣላችሁን አሎ ትሉታላችሁ። አሁን ይኸው በሚገባ ዴስቲኔሽናችን ማለት ነው አድ አድርገናል። ዴስቲኔሽናችን አድ አድርገናል። ከዛ ምንድን ነው የሚቀረው? ብሮድካስት እዚህ ጋር ከላይ ማለት ነው ብሮድካስት የመጀመሪያው በስተግራ በኩል እሱን ትነኩታላችሁ። ዴስቲኔሽን መርጠናል። አሁን ምንድን ነው እዚህ ጋር ክሬት የሚለውን ትጫኑና ኒው ብሮድካስት። ቅድም አሁን ኒው ብሮድካስት ስትነኩት አይከፍትላችሁም ነበር። አሁን ኒው ብሮድካስት ትነኩታላችሁ። ይህንን ከነካችሁ በኋላ ይኸው ዴስቲኔሽናችሁ ስለመረጣችሁ እዚህ ጋር ይመጣላችኋል። ከዛ የፕሮፋይላችሁ ምልክት ትጫኑታላችሁ። ይህን ከተጫናችሁ በኋላ ከዚህ በኋላ ቀላለሁ ይህን ከፈተላችሁ ማለት መግባት ትችላላችሁ። እዚህ ጋር ታይትል ትጽፋላችሁ፣ ዲስክሪፕሽን እዚህ ጋር ፐብሊክ ያው እንደሚደረግ ታውቃላችሁ። ከዛ እዚች ጋር ደግሞ እቺ እነዚህ ፕሮፋይል እና ታይም የምትገቡበትን ታይም ስኬጁል ፎር ሌተር የሚለው እዚህ ጋር አሁን አፕሎድ የምትፈልጉትን ፎቶ እዚህ ጋር አፕሎድ ታደርጋላችሁ። ከዛ በኋላ ሰዓታችሁን የምትገቡበት ሰዓት ከስንት ደቂቃ በኋላ ከስንት ሰዓት በኋላ እዚህ ጋር ሰዓታችሁን ትሞላላችሁ። ከዛ በኋላ ክሬት ብሮድካስት ትነኩና ትገባላችሁ ማለት ነው። እንደዚህ አሁን አልከፍት ሲላችሁ በእንደዚህ መንገድ ጂሜል እየቀያየራችሁ ፓስዋርድ ይልክላችኋል። ጂሜል እየቀያየራችሁ መጠቀም ነው ማለት ነው። በጣም ቀላል ነው። ምንም የሚከብድ ነገር የለውም። በጣም ቀላል ነው። እንደዚህ መንገድ ስትሪምያርድ እምቢ ሲላችሁ እንደዚህ ጂሜል እየቀያየራችሁ፣ ምክንያቱም ለወር ነው የሚሰጠው ፍሪ ለወር ስለሆነ ያ ስለሆነ ለሀያ ሰዓት ነው የሚሰጣችሁ። ሀያ ሰዓት ቶሎ ቶሎ የምትገቡ ላይፍ ከሆነ ብዙ ሰዓት የምትቆዩ ከሆነ ስለሚያልቅባችሁ እናንተ ጂሜላችሁን እየቀያየራችሁ ብቻ አዲስ ጂሜል እያወጣችሁ እንደዚህ ማድረግ ትችላላችሁ ማለት ነው። ይህ በጣም ቀላል ነው። ከዛ ከዚህ እኔ አሁን ስለማልገባ ሌላውን ስቴፕ ከዚህ በፊት ሰርቼዋለሁ። ስትሪምያርድ እንዴት መግባት እንደምችሉ ሙሉን ሰርቼዋለሁ። እሱን ገብታችሁ ማየት ትችላላችሁ። ይህንን አሁን ዛሬ ያሳየኋችሁ መግባት አልቻልንም እምቢ እያልን ነው ምናምን ብላችሁ ለጠየቃችሁኝ ነው። ይሄ በጣም ቀላል ነው። በእንደዚህ መንገድ መግባት ትችላላችሁ። ሌላ ደግሞ ማሳያችሁ ምንድን ነው፣ ከዚህ እንወጣና በዋናው ስንገባ እንዴት ነው ዶላር ምልክቷን የምናበራው? እዛው በክሮም ዩቲዩብ ስቱዲዮ ነው ምናምን ብላችሁ ለጠየቃችሁ በጣም ቀላል በዋናው ሲገባ በጣም ቀላል ነው። የዶላር ምልክቷን ለማብራት እንዴት መግባት እንደምችሉ ምናምን ነገር አሳያችኋለሁ። እዚህ ጋር የፕላስ ምልክቷን እዚህ ጋር ክብ እሷን ትጫናላችሁ። ቺን ስትጫኑ ከዛ በኋላ ጎሊቭ የሚለውን ትነኩታላችሁ። ይኸውን እናንተ በካሜራ መግባት ስትፈልጉ ይኸውን ፊት ለፊት ነው። በካሜራ መግባት ስትፈልጉ ፊት ለፊት ነው። አይ ፊት ለፊት እንሆን ካላችሁ እዚያም ባክ ማድረግ ትችላላችሁ። ባክ ማንፈልግም በጥቁር ነው የምንገባው ካላችሁ ደግሞ እዚህ ጋር እችኛዋን ትጫኑና እንደዚህ ማድረግ ትችላላችሁ። ከዛ ምንድን ነው የምታደርጉት? እዚህ ጋር እናንተ ለምሳሌ ዝም ብዬ ነኝ ለእናንተ ለማሳየት ርዕሳችሁን ትጽፋላችሁ። ከዛ እነዚህ እንደዚህ ታደርጉና ከዛ እዚህ ጋር ይሄ ለህፃናት እናንተ የምትሰሩት ነገር ለህፃናት ስለማይሆን እዚህ ጋር ቼክ ታደርጋላችሁ። ከ18 ዓመት በታች እንደማይቻል ምናምን እሱን ነገር ቼክ ታደርጋላችሁ። ከዛ ትልቁ ነገር ያለው እዚህ ጋር ሞር ኦፕሽን የሚለውን ትነኩታላችሁ። ሞር ኦፕሽን ስትነኩት ሌላ ይከፈትላችኋል ከስር እዚህ ጋር። ከዛ እነዚህ ነገሮች ይህ ሰዓት የምትገቡበትን ሰዓት ትሞላላችሁ፣ ከስንት ደቂቃ በኋላ የምትገቡበት። ከዛ እዚህ ጋር አድቫንስድ ሴቲንግ የሚለው ይታያቸዋል። አድቫንስድ ሴቲንግ እሷን ትነኩታላችሁ። ይህን ከነካችሁ በኋላ በቃ እዚህ ጋር እቺን ኢኔብል ታረጋላችሁ፣ ሞኔታይዜሽናችሁን ኢኔብል ታረጋላችሁ። እነዚህ ነገሮች ኢኔብል ታረጋላችሁ። ከዛ ይህንን እንደዚህ ታረጉትና በቀላሉ አበራችሁ ማለት ነው። ከዛ እናንተ ከዚህ ትወጡና ምንድን ነው የምትሉት? ኔክስት ትሉታላችሁ። ነው ስለማልገባ
next ትሉታላችሁ next ካላችሁ በኋላ በቃ እነዚህ ነገሮች ከዛ እዚህ ጋር እናንተ እንትናችሁን ቴምፕሌላችሁ ለመቀየር እዚህ ጋር እቺ የስራስ ምልክቷን ትጫናላችሁ እዚህ ጋር አሁን ሌላው መሸወድ የሌለባችሁ ላንድስኬፕ እና ፖርትሬት ፖርትሬት ከሆነ ቀጥ ነው የሚያደርገው ረጅም ነው አግድም ማድረግ አለባችሁ እናንተ ላንድስኬፕ የሚለው አግድም እንዲሆንላችሁ ይሄንን ነው የምታረጉት ላንድስኬፕ ነው የምታረጉት እቺ ነገር ካረጋችሁ በኋላ ኔክስት ነው እዚህ ጋር ሼር ማድረግ የምትፈልጉ ከሆነ ከመግባታችሁ በፊት ሼር ለማድረግ ከፈለጋችሁ እቺ የሼር ምልክቷን ትጫናላችሁ ሼር ማድረግ ትችላላችሁ እንደዚህ በቀላሉ ማለት ነው መግባት ትችላላችሁ ማለት ነው ምንም የሚከብድ ነገር የለውም መግባት ትችላላችሁ በቀላል መንገድ የዶላር ምልክቷንም ማብራት ትችላላችሁ እዛ ክሮም ላይ መሄድ አይጠበቅባችሁም በቀላሉ በእንደዚህ መንገድ ከዛ ኔክስት እያላችሁ በቃ ምንም የሚከብድ ነገር የለውም እንደዚህ በቀላሉ መስራት ትችላላችሁ ከዛች ጎ ኢት ትሉታላችሁ ከዛ በኋላ የሚመጣላችሁ ጎ ላይቭ ነው በጣም ቀላል የሚከብድ ነገር የለውም እቺን ትነካላችሁ ከዛ ስታርትን ትነካላችሁ ነው አሁን ስለማላስጀመ ስታርትን ስትነኩ ይመጣላችኋል ከዛ ጎ ሊቭ ስትሉት ሊቭ መግባት ትችላላችሁ እንደዛ ማድረግ ትችላላችሁ በቀላሉ እንደዚህ በኋላ መግባት ትችላላችሁ በቀላሉ ምንም የሚከብድ ነገር የለው ያው እንደዚህ እንደተመለከታችሁስ ነው በጣም ቀላል ስቴፕ ነው በኋላ ስገቡ እንደውም ከስትሪም ያርድ በጣም ቀላሉ ነው ይሄኛው እሺ ቪዲዮ የዛሬ ይሄንን ይመስላል ከወደዳችሁት ላይክ አድርጉልኝ ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ሼር አድርጉ ለሌሎች ይደርሳል ብላችሁ ካሰባችሁ ሼር አድርጉላችሁ በሌላ ስራ እስከምንገናኝ መልካም ጊዜ ይሁንላችሁ ቻው